እንኳን ለቀኝት ለቀኝት ለቀኝቶች በያላችሁ በጥሩ ጊዜ ነው የምንመኘው። ወደ ቀጣይ እንግዳችን እናልፋለን። በአፍሪካ ድንቃ ድንቅ ላይ ምን ሊመዘገብ ይሆን? ለአመታት ያልተኛ ሰው ነው ወደዚህ ምጋብዝላችሁ። ቁምላችሁ አሰፋን ሞቅ አርጋችሁ ካል እንግዲህ ካላጨበጨባችሁ ላይወጣ ይችላል። ቁምላችሁ ሰላም ነው ወይ? ደና እግዚአብሔር ይመስገን። እንዴት ነህ? ደና። ቁምላቸው? አቤት። ስምህ ነው ተጽዕኖ ያሳደረብህ? ይባላል። እምሰማው ነገር እውነት? ላለፉት ከ6 አመታት በላይ አልተኛህም? አልተኛም። ስንት አመት? 7ኛ አመቴ ነው ይዣለሁ። ከተኛ አካልተኛው ላጣራህ ነበረ። አዎ በትለኝ ያያስ አልተኛም? አልተኛው። ግን አሁንም ይመስለው ዝም ብዬ ሳይ አሁን ራሱ ተኝቶ የተነሳህ ነው የምትመስለው። አዎ እንግዲህ ካልተኛ እኮ አይኔ ይቀላል። አዎ። እማተኛው ለምንድን ነው? ልጠየቅ ብዬ ነው የመጣሁት። እማተኛ ምን? አንተ ራስህ አላወቀው? አላወቀው። ለምን እንደማተኛ? የክብና ሰዎች አነጋገርክ? አነጋገርያቸው። ምን አሉ? ያው እነሱም ያው ግራ ተጋብተዋል ነው። መጨረሻ የተኛው መቼ ነው? 2008 ግንቦት 11 ግንቦት 11 መጨረሻ የተኛው ያኔ ነው። ምን አይነት ህልም አይተን የተነሳው? የመጨረሻ አይመስለኝም። የመጨረሻ ህልም ምንድን ነው? የመጨረሻ ህልም እንግዲህ እንዳየው ከሆነ ያው ሳልተኛ ሲቀር ነው ያየሁት። አለመተኛትን ተኝታ አይተሃል? አይቼው ነበር አለመተኛቴን። ትንሽ ለየት ያለ ህልብ ነው አለመተኛትን ተኝቶ ማየት። ይሄው እንዳለ ባንዱ ዛሬ ተገፍቶ እኮ ነው በግፌ ተነሳ እንቅልፍ የሚወድ ባንድ ነው ያለኝና፣ ለ7 አመት ባተኙ አስባችሁታ ላይ 4 ሰዓት ብትሰሩ ትጠቀምበታል። አሁን ዝም ብያሰብኩት ቀን ከሊት የሆነ ትሰራበታለህ? የሚሰራ የለም እንጂ ሰራበታለሁ። አሁን ለምሳሌ 24 ሰዓት የሚያስፈልግ ቦታ ላይ ብትቀመጥ እኮ በቃ። አይ መስራት ብቻ ማሰራትም አለ። አንድ አይነት ቦታ ባገኝ በተለይ እንደዚህ አይነት ስራ የሚሰሩ ሰዎች አላስተኛቸውም ነበር አይደለ? አስበዋል የዚህ ባንድ አባል ብትሆን እኔ ጋር ትሰራና ማታ ላይ ደግሞ ከዛ ደግሞ ለሊት እያልክ ምናልባት በትርፍ ሰዓትም ብዙ ነገሮች ልትሰራ ትችላለህ። ብዙ ነገር ሰራለሁ። ምክንያቱም ማተኛማ በባህሬም ብዙ ነገር ሰራለሁ። ምንድን ነው ሙያ? ሙያ ሁለገብ ነው። ኤሌክትሮኒክስ ነገሮችን እሞክራለሁ። የመድረክ ስራዎችን ሰራለሁ። ያው አሁን ኮሚኒኬሽን ላይ ነው የሚሰራው። እዚህ አይነት ነገሮችን በጣም እሰራለሁ። 24 ሰዓት በቃ እንቅልፍ የለም። ሰው ሲተኛ አንተ ምንድን ነው የምታደርገው? እኔ አያለሁ። ምን ምንድን? ሰው አለመተኛት፣ ሰው መተኛቱንም የራሴ አለመተኛትንም ቁጭ ብዬ አያለሁ። ማማ እንዳንኮራፋ? ለሊት ላይ ማን እንዳንኮራፋ? ማማን ያንተ ጎረቤት ቢያደርገኝ ለጥ ነው የምለው። ምክንያቱም ሌባ ገባ አልገባ ታይልኛል። አዎ እነሱም አሁን ሰሞኑን ግራ ተጋብቷቸዋል። እኔ ወደዚህ መጥቼ አሁን እዛ የሚያዳምጡ ጎረቤቶች። የት ነው የምትኖረው? ዳውሮ። ዳውሮ ዳውሮ ዞን ይሰራ ወረዳ። ትንሽ ለየት ይላል አይደለ? የህክምና ሰዎች አንዳንዴ በዓለም ላይ የማያጋጥሙ ነገሮች ይከሰቱና ከመደበኛው አፈጣጠር ውጭ ይሆናሉ። ያኔ መነጋገሪያ ይሆናል። አሁን ባለፈው ለ9 ዓመት ያልበላይ ሴት አቅርቤ ነበረ። ህንድ ውስጥ ለ70 ዓመት ያልበላ ሰው አለ አሉ። ልክ እንዳንተ ደግሞ አለመተኛትን በተመለከተ የሆነ ነገር የሆነ ሀገር ላይ የሚኖር ይመስለኛል። አለ እናጣራለን። ካለ ጥሩ ነው። ካለ ጥሩ ነው። ከሌለ ብቻህን እንግዲህ የዓለምን ጊነስ መያዝ ነው ነበር። አለመተኛት ምን ጠቀመ? ምን ጎዳ? አልጎዳኝም፣ አልጠቀመኝም ልበል። ምን ያሁን አንድ እንኳ በቀን 5 ሰዓት ነው እኔ 7-8 ሰዓት ነው በቀን የምተኛው። አንዳንዴ 5 እንኳን ሲሆን ምን ያህል እንደሚያነጫነጨኝ እኔ ነኝ የማውቀው።
አንተ ደግሞ 24 ሰዓት አተኛም? 24 ሰዓት አዎ። እና አምሮ በዚህ አይጨናነቅም? ይጨናነቃል። በጀመረኝ በአንድና በሁለት አመት ውስጥ ከባድ ፈተና ነበር በጤና ላይ።